እንዴት ናቸው የኢትዮጵያ ልጆች ጎሽ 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 ዛሬ አባባ ስለምንድንነው ሊነግሩ ብላችኋል! እትብላችኋል ናችው! ዛሬ ስለ ሦስቱ አሳዎች ነግራችኋለሁ አዎ እንግዲህ እነዚህ ሶስት አሳዎች ከአንድ መንደር ራቅ ብሎ የሚገኝ ሀይቅ ውስጥ ነበር ልጆች የሚኖሩት በዚህ ሀይቅ ውስጥ የሚኖሩ እነዛ ሶስት በጣም የሚቀራረቡ ጓደኛ ሆኑ አሳዎች ሁሉም የየራሳቸው ባህሪና አስተሳሰብም ነበራቸው አንዳቸው ከአንዳቸው በሐሳብ ይለያዩ ነበር ይሄኛው ለምሳሌ አንደኛው አሳ በጣፋንታም ያምን ነው እንዴት መሰላችሁ እንግዲህ ለትንሹም ለትልቁም እንግዲህ ዕድሌ ነው ምላርክ። እንግዲህ እድሬ ከሆነ ይቀናኛል የሚል አይነት ነው ምንም ነገር ብናደርግ የተፈጠር ነው የሚሆነውን ነገር ማሸነፍም ሆነ ማምለጥ አንችልም እድል ካልሆነ በስተገር ይላል ይሄኛ ሁለተኛው አሳ ደግሞ በጣም በጣም በቃ በትንሹም በትልቁም ብልጥ ካልሆንኩ የሚል ነው ብልጣ ብልጥ ነው በእውነት ይሄ አሳ ደግሞ ልጆች ምን ይላል መሰላችሁ ምንም ነገር በችን ቢመጣ በብልጠት አለው ከችግር መመልጠውን የማበልጥ ስለሆንኩ ነው ብሎ ያስባል ሦስተኛው ጓደኛቸው አሳ ግን ለየት ይላል በእውነቱ ብልህ ነው ነገሮችን ቀስ ብሎ አስቦ አመዛዝኖ የመውጫ ብልሃት መፍት የሚፈልግ አይነት ነው እሱ ደግሞ ምን ይላል መሰላችሁ ቀድሜ ጠነቀቃለው ችግር ከመፈጠሩ በፊት መፍትሄ ማምጣት አለብኝ አሁን ታሞ ከመማቀቅም አስቀድሞ መጠንቀቅ ነው የሚሉት ሰዎች እያለ የጠቢባን ሰዎችን ምክር የሚሰማ ብልሃሳ ነበር አሉ ልጆች እናም ከለታት በአንድ ቀን ብልሃሳ በሀይቁ ውስጥ ደስ እያለ እየተጫወተ ነበር ድንገት ሁለት አጥማጆች ሲያወሩ ሰማቸው ምን አለመሰላችሁ ልጆች እየ እነዛ አጥማጆቹ እንዴት የሚያምር ሀይቅ ነው ጓደኛ አሉ አንደኛው እስከ ዛሬ ድረስ ይህን ሀይቅ ሳናየ መቆየታችን ይገርማል አየኸው ያቸው ደግሞ አሳዎቹን እንዴት ያማምራሉ ደግሞም ትላልቅ ናቸው መረባችንን ጥለን እናጥምዳቸው ብሎ ልጆችዬ የ አንደኛው አሳጥማጭ ሲናገር ሌላኛው አሳጥማጭ ደግሞ በድካም ስሜት ሆኖ ዛሬ ቶይ ደክሞኛል ዛሬ ከምንቸኩል ነገ ተረጋግተን ረፍት አድርገን አሁን በጠዋት እንምጣ በዚህ ላይ ደግሞ መሽቷል አለውና ልጆችዬ ተያይዘው ለነገ ያሰቡትን ሊከውሉ ዛሬ ወደ ቤታቸው ሄዱ ያልኳችሁ ብሉ አሳ የሰማውን ለሁለቱም ጓደኞቹ ሊነግራቸው እየፈጠነ እየገሰገሰ እነሱ ወዳሉበት ሄደና ሲያገኛቸው እያለ እያለከለከ ጓደኞቼ ሁለት አሳ አጥማጆ ሲያወሩ ሰምቻለው ነገ መጥተው ሁላችንንም ያጠምዱናል ሳይመጡብን ከዚህ ሐይቅ በምንችለው መጠን ወጥተን እናምልጥ ወደ ሌላ እንሂድ በእርግጥን የማቀው አንድ ሰላማዊ ሀይቅ አለ እዛን ይሂድ አላቸው ያ ብልጡ አሳ ደግሞ የጓደኛውን መቻኮልና ፍርሃት አዳመጠና በኩራት አይሄ እኔ ብልጥ ነኝ እነሱ ሲመጡ የማደርገውን አቃለሁ አትቸገር ብልጧ ሳኮነኝ ረሳሀኝ እንዴ እንዴ ስለ ማታስብ አይሎ መሰላችሁ ልጆችዬ ብልሆ አሳ ልምከረ ባለው ይሄ ብልጣ በልጦ ችግር የለም አታሰብ የሚመጣውን ችግር እኔ እንዴት እንደምወጣ ቃለሁ ተኩራራበት ከዛ ደግሞ ይሄ በድል የሚያምነው በጣፋንታ የሚያምነው አሳ ጋር ሄደና ገን አሁን ወሬውን እንደነገረው የአሳ ደግሞ ተስፋ ቆረጠ በቃ ለቀን ነው አይድሌ አይ በቃ እኔ መጨረሻ የሆን እንደ የተወለድኩት እናያደግኩት እዚህ ሀይቅ ላይ ነው የማቀው መሄጃ ቦታ የለኝም በቃ የራሱ ጉዳይ እንግዲህ እኔ ምን አረጋለሁ እያለ ልጆችዬ መፍትሄ ከመፈለግ ይልቅ በቃ የሚመጣውን ገና ለገና ክፉ ነገር ይሆናል ብሎ ተስፋ ቆርጦ በጣም አዘነ በእውነትም መፍትሄ ከመፈለግ ይልቅ ተስፋ በመቁረጥ ራሱን ዝቅ አረጋ የጓደኞቹ ሁኔታ ግራ የተጋባ ብሎ ሐሳ ግን እኔ ነገር መጥፎ ነገር ከመከሰቱ በፊት ያለንን ሁኔታዎች ተጠቅመን አዎ ብንጠነቀቅ ነው የሚሻለው እኔ ያነው ጥሩ የሚመስለኝ እኔ እንደሆነ ራሴን ለማዳን እሞክራለሁ ብሎ ጓደኞቹን ተሰናብቶ በሐይቁ ስር አድርጎ ወደ ሌላ ሀይቅ ተጓዘ እናም ልጆችዬ ቀኑ መሽቶ ሲነጋ አሳ አጥማጆቹ በተቀጣጠሩበት መሰረት ወደ ሀይቁ መጡ ማጥመጃቸውን ወደ ሀይቁ ወርውረው አሳ ማጥመዳቸውን ጀመሩ በጣፋንታ የሚያምነው ይሄ እድሌ ነው የሚለው አሳ እንደዚሁም ደግሞ ብልጡ አሳ ከሌሎች አሳዎች ጋር በመሆን በማጥመጃው መረብ ውስጥ ተያዙ ከዛ ደግሞ አይ ምን አለ ጓደኛ ይም በሰማሁት እስቲ አንድ ነገር ከተሳካል ልሞክር አለዛ በቃ አለቀለኝ እያለ ብልዋ አሳ ማሰብ ጀመረ ከዛም ልጆችዬ ያ ብልዋ ሀሳ ግን ላድርግ ብሎ መያዙን ካረጋገጠ በኋላ መፍት መፈለግ ጀመረ ለምን እንደሞተ አሳ ዝንብያይንን ጭፍና አድርጌ ትንፋሽን ጠባረገው ሳለ አንደኛው አሳጥማጅ ገና ሲያየው የእውነትም ልጆችዬ ሞተ መሰለውና ያንን ብልሃሳ ከማጥመጃ አውጥቶ መልሶ ወደ ሐይቁ ወረወረ ሐይቁ ሲገባ በውነት ብሉ ሐሳ በእውነት በደስታ ቦረቀ ከዛም ደግሞ እንዳያዝ ጓደኛ ወደ ሄደበት ሐይቅ ተጓዘ እንግዲህ ልጆችዬ የቀረ ጓደኛቸው ከሌሎቹ አሳጋ በመሆን በማጥመጃው ላይ እንጠጥ እንጠጥ እያለ ለማምለጥ ይሞክራል የመጨረሻ ሙከራ ሳያደርግ በዛ ተስፋ ቆረጠ ምንም አይነት ሙከራም ሳያደርግ ሳይጋፈጥ በተሎ ተስፋ ቆርጦ በአሳ አጥማጆቹ እጅ ውስጥ ገባ በእውነት እድሌ ነየው ያለው ገና ምንም ሳይሞክር እዛ መረብ ውስጥ ተገኘ ብልጡ ደግሞ የማይሆን ሙከራ ሞከራለው ሲል እሱንም አፈፍ አረጉት ብልሁ ግን መያዙን እንኳን ካወቀ በኋላ ቀስ ብሎ በዘዴው የሞተ በመምሰል አመለጠ ይባላል እንግዲህ ልጆችዬ ከነዚህ የሶስት ጓደኛ ማማች አሳዎች ውስጥ የምንማረው ትልቁም ነገር አለ በህይወት ውስጥ ምንም አይነካኝም ችግር የለም ብጠነቀቅም ባልጠነቀቅም ምንም አልሆንም እኔ እንደሆነ ጎበዝ ነኝ ጉልበቴ የበረታ ነው ብሎ እንዲሁ አይምሮን ሳያሰሩ በአፍ በልጣ በልጥነት ብቻ የሚጓዙት ነገር መጨረሻ ጥሩ አይሆንም በሌላ በኩልም ደግሞ ገና ለገና የሚመጣውን ነገር ከመጋፈጥ ይልቅ መላከ መፈለግ ይልቅ ልጆች እየእንደ ማን ነው ሁለተኛው አሳ አሁን ሁለተኛው አሳ ምንድን ያደረገው እሱ ደግሞ ድሌ ነው የሚል ነው እኮ በትንሽ በትልቁ እንግዲህ ድሌ ካለ ይላል ለሁላችንም አው ይህ ዓለም የውድድር አለም ነው የውድድር አለም ሲባል በጤነኛው መንገድ ሁሉንም ከግራ ከቀይ ማየት ያስፈልጋል ልጆች ሶስተኛው ብልሆ አሳ ግን እንደሰማችሁት ህይወቱን ማትረፍ ችሏል ስለዚህ እኛም ቢሆን የጠቢባንን ምክር መስማት ከዛ ደግሞ ለሚመጣ ማንኛውም ነገር የምንችለውን ሁሉ መፍትሄ መፈለግ ያስፈልገናል ጎሽ የኢትዮጵያ ልጆች እንደ ጊዜ ሁሉ አሁን ታላላቆቻችሁን የምትወዱ የምታከብሩ ደግሞ እርስ በርሳችሁ የምትደማመጡ የምትዋደዱ እንድትሆኑልኝ ይፈልጋለው ሀገራችሁን ኢትዮጵያን ደግሞ የምታውቁ የምታከብሩ ስታድጉ ደግሞ ለሀገር የምን እሰራለሁ ብሎ ከወዲሁ በስራ በትምህርት መበርታት ያስፈልጋል የኢትዮጵያ ልጆች ይህን ደግሞ እንደምታደረጉት ማቃለሁ ጎሽ የኢትዮጵያ ልጆች እንግዲህ በቀጣይ ደግሞ ሌላ የሚያምር ነገር ይዠላችሁ ጥሩ የሚያስተምር የሚያዝናና ነገር ይዠላችሁ መጣለው እስከዛው ደህና ቆዩልኝ ሰይ Kıp Erjuf Televizyon'un abone olmayı